መዝሙር 104 ሃሌሉያ። እግዚአብሔርን አመስግኑ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ተአምራቱን የአፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑን ለዘላለም እስከ 1000 ትውልድ ያዘዘውን ቃሉን አሰበ። ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ሥርዓት እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። እንዲህም አለ፣ ላንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ። ይህም የሆነው እነርሱ በቁጥር ጥቂቶች ሰዎች እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከሕዝብ ወደ ሕዝብ ከመንግሥትም ወደ ሌላ ሕዝብ አለፉ። የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሠጸ። በምድር ላይ ራብን ጠራ፣ የእህልን ኃይል ሁሉ ሰበረ። በፊታቸው ሰውን ላከ። ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ። እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የአሕዛብም አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው። አለቆቹን እንደ ፈቃዱ ይገሥጽ ዘንድ ሽማግሌዎቹንም ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም አገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኰሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱን ነገር በላያቸው ድንቁንም በካም አገር አደረገ። ጨለማን ላከ፣ ጨለመባቸው፣ በቃሉም አመፁ። ውሃቸውን ወደ ደም ለወጠ፣ ዓሦቻቸውንም ገደለ። ምድራቸው የንጉሶቻቸውም ቤቶች በጓጉንቸር ሞሉ። ተናገረ፣ የውሻ ዝንብ ትንኝም በዳርቻቸው መጡ። ዝናባቸውን በረዶ አደረገው፣ እሳትም በምድራቸው ተቃጠለች። ወይናቸውንና በለሳቸውን መታ፣ የአገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩብኩባ መጣ። የአገራቸውንም ለምለም ሁሉ በላ፣ የምድራቸውንም ፍሬ በላ። የአገራቸውንም በኵር ሁሉ የጉልበታቸውን መጀመሪያ ሁሉ መታ። ከወርቅና ከብርም ጋር አወጣቸው። በወገናቸውም ውስጥ ደዌ አልነበረም፣ ፈርተዋቸው ነበርና። ግብፅ በመውጣታቸው ደስ አላት። ደመናን ለመሸፈኛ ዘረጋባቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትንም አመጣላቸው፣ የሰማይንም እንጀራ አጠገባቸው። ዓለቱን ሰነጠቀ፣ ውሃም ፈሰሰ። ወንዞች በበረሃ ሄዱ። ለባሪያው ለአብርሃም የነገረውን ቅዱስ ቃሉን አስቧልና። ሕዝቡንም በደስታ የተመረጡትንም በእልልታ አወጣ። የአሕዛብንም አገሮች ሰጣቸው። የወገኖችንም ድካም ወረሱ። ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። ሃሌሉያ። መዝሙር 105 ሃሌሉያ። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ሥራ ማን ይናገራል? ምስጋናውንስ ሁሉ ማን ያሰማል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ምስጉኖች ናቸው። አቤቱ በሕዝብህ ሞገስ አስበን፣ በመድኃኒትህም ጎብኘን። የመረጥካቸውን በጎነት እናይ ዘንድ በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንጓደል ዘንድ። ከአባቶቻችን ጋር ኀጢአት ሠራን፣ አመፅንም በደልንም። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉም፣ የምሕረትህንም ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አመፁብህ፣ ኃይሉን ግን ለማስታወቅ ስለ ስሙ አዳናቸው። የኤርትራንም ባሕር ገሠጸ፣
እርሱም ደረቀ። እንደ ምድረ በዳ በጥልቅ መራቸው፣ ከሚጠሏቸውም እጅ አዳናቸው፣ ከጠላትም እጅ ተቤዣቸው። ያሳደዷቸውንም ውሃ ደፈናቸው፣ ከእነርሱም አንድ አልቀረም። በዚያን ጊዜ በቃሉ አመኑ፣ ምስጋናውንም ዘመሩ። ፈጥነውም ሥራውን ረሱ፣ በምክሩም አልታገሱም። በምድረ በዳም ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትንም ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ሙሴንም እግዚአብሔር የቀደሰውንም አሮንን በሰፈር ተመቀኟቸው። ምድርም ተከፈተች፣ ዳታንንም ዋጠችው፣ የአቤሮንንም ወገን ደፈነች። በማኅበራቸውም እሳት ነደደች፣ ነበልባልም ኃጥአንን አቃጠላቸው። በኮሬብም ጥጃን ሠሩ፣ ቀልጦ ለተሠራ ምስልም ሰገዱ። ሳርም በሚበላ በሬ ምሳሌ ክብራቸውን ለወጡ። ታላቅ ነገርንም በግብፅ ድንቅንም በካም ምድር ግሩም ነገርንም በኤርትራ ባሕር ያደረገውን ያዳናቸውንም እግዚአብሔርን ረሱ። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። የተወደደችውን ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸውም ውስጥ አንጐራጐሩ፣ የእግዚአብሔርን ቃል አልሰሙም። በምድረ በዳም ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በያገሩም ይበትናቸው ዘንድ እጁን አነሳባቸው። በብዔልፌጎርም ተባበሩበት፣ የሙታንንም መሥዋዕት በሉ፣ በሥራቸውም አስመረሩት። ቸነፈርም በላያቸው በዛ። ፊንሐስም ተነስቶ ፈረደባቸው፣ ቸነፈሩም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቈጠረለት። በክርክር ውኃ ዘንድም አስቈጡት፣ መንፈሱን አስመርረዋታልና። ስለ እነርሱም ሙሴ ተበሳጨ፣ በከንፈሮቹም በስንፍና ተናገረ። እግዚአብሔርም እንዳላቸው አሕዛብን አላጠፉም፣ ከአሕዛብም ጋር ተደባለቁ፣ ሥራቸውንም ተማሩ፣ ለጣዖቶቻቸውም ተገዙ፣ ወጥመድም ሆኑባቸው። ወንዶች ልጆቻቸውንና ሴቶች ልጆቻቸውን ለአጋንንት ሰዉ። የወንዶች ልጆቻቸውንና የሴቶች ልጆቻቸውን ደም ለከነዓን ጣዖቶች የሰዋቸውን ንጹሕ ደም አፈሰሱ። ምድርም በደም ረከሰች፣ በሥራቸው ረከሱ፣ በማድረጋቸውም አመነዘሩ። የእግዚአብሔርም ቁጣ በሕዝቡ ላይ ነደደ፣ ርስቱንም ተጸየፈ። ወደ አሕዛብም እጅ አሳለፋቸው፣ የሚጠሏቸውም ገዟቸው። ጠላቶቻቸውም ግፍ አደረጉባቸው፣ ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ ነገር ግን በምክራቸው አስመረሩት፣ በኀጢአታቸውም ተዋረዱ። እርሱ ግን ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ፣ ለእነርሱም ኪዳኑን አሰበ፣ እንደ ምሕረቱም ብዛት ተጸጸተ። በማረኳቸውም ሁሉ ፊት ሞገስን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን ከዘላለም እስከ ዘላለም። የእስራኤል አምላክ እግዚአብሔር ይመስገን። ሕዝብ ሁሉ አሜን ይበል። ሃሌሉያ። መዝሙር 106 ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምሥራቅና ከምዕራብ ከሰሜንና ከባሕር ከያገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ። የሚኖሩበትንም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድን መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና የተራቆተችንንም ነፍስ በበረከት ሞልቶአልና። በጨለማ በሞትም ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔርን ቃል ስላመፁ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ። ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እስራታቸውንም ሰበረ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የናሱን ደጆች ሰብሮአልና
የብረቱንም መወርወሪያ ቈርጦአልና። ስለ ዓመፃቸው ሰነፉ፣ ስለ ኀጢአታቸውም ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የምስጋና መሥዋዕትንም ይሰውለት፣ በእልልታም ሥራውን ይንገሩ። በመርከቦች ወደ ባሕር የሚወርዱ በታላቅ ውኃ ሥራቸውን የሚሠሩ እነርሱ የእግዚአብሔርን ሥራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሣ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸውም በመከራ ቀለጠች። ደነገጡ፣ እንደ ስካርም ተንገደገዱ። ጥበባቸውም ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎንም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሎአልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎችም ሸንጎ ያመስግኑት። ወንዞችን ምድረ በዳ የውሃውንም ምንጮች ደረቅ አደረጋቸው። ከተቀመጡባት ክፋት የተነሣ ፍሬያማዋን ምድር ጨው አደረጋት። ምድረ በዳን ለውሃ መቆሚያ፣ ደረቁንም ምድር የውሃ ምንጮች አደረገ። በዚያም ራብተኞችን አስቀመጠ፣ የሚኖርባትንም ከተማ ሠሩ። እርሻዎችንም ዘሩ፣ ወይኖችንም ተከሉ፣ የእህልንም ሰብል አደረጉ። ባረካቸውም፣ እጅግም በዙ። እንስሶቻቸውንም አላሳነሰባቸውም። እነርሱ በችግር በክፋት በጭንቀት ተዋረዱ፣ እያነሱም ሄዱ። በአለቆችም ላይ ሐሳርን አፈሰሰ። መንገድም በሌለበት በምድረ በዳ አሳታቸው። ችግረኛንም ከችግሩ ረዳው፣ እንደ በጎች መንጋ ወገን አደረገው። ቅኖች ያያሉ ደስም ይላቸዋል፣ ኀጢአትም ሁሉ አፏን ትዘጋለች። ጥበበኛ የሆነና ይህን የሚጠብቅ ማን ነው? እርሱ የእግዚአብሔርን ምሕረት ያስተውላል። መዝሙር 107 ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። እቀኛለሁ፣ በክብሬም እዘምራለሁ። በገና ሆይ ተነስ፣ መሰንቆም፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ መካከል አመሰግንሃለሁ፣ በወገኖችም መካከል እዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና እውነትህም እስከ ደመናት ድረስ ነውና። አቤቱ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ሁሉ ላይ ትሁን። ወዳጆችህ ይድኑ ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያዬ ነው፣ ይሁዳ ንጉሴ ነው፣ ሞዓብ መታጠቢያዬ ነው። በኤዶምያስ ላይም ጫማዬን እዘረጋለሁ። ፍልስጤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልኸን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። የሰውም ማዳን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። መሥዋዕተ አበው ዕጣን ዘካርያስ የተቀበልክ አምላክ። መሥዋዕተ አበው ዕጣን ዘካርያስ የተቀበልክ አምላክ። የእኛንም ተቀበል ምስጋናና ጸሎት፣ የእኛንም ተቀበል ምስጋናና ጸሎት። እንደ ዓይን ብሌን የምትጠብቀን ከክፉ መከራ ሰውረ ያዳንከን። ይሄ ምስጋናችን በፊት ይድረስ፣ ሁሌም ከእኛ ጋር ሁን ፊትህን አትመልስ።